የአያቴ ተከታታዮች ዛሬ አንድ አዲስ ቪዲዮ አዘጋጅቼላችኋለሁ። ይሄ ቪዲዮ በቴሌግራም ላይ እንዴት ገንዘብ ማግኘት እንደምንችል ነው ማሳያችሁ። ይሄ ቦት የሚልክልን በካርድ ነው ገንዘቡን ማለት ነው። በካርድ ነው ከ5 ብር ጀምሮ እስከ 100 ብር አለው። አንዳንድ ጊዜ ደግሞ ከ15 ብር ጀምሮ ነው የሚሰራው። ይሄን እንዴት ነው ማግኘት የምንችለው እንደሚለው ደግሞ ኢንቫይት እያደረግን ነው። ኢንቫይት ለጓደኞቻችን ሼር እያደረግን እነሱ ቦቱን ስታርት ይሉትና ቻናሉን ጆይን ሲሉት ብር ይከፍላችኋል ማለት ካርድ ይልክላችኋል ማለት ነው። ወደ ቦቱ ዲፊኒሽን ሳስገባችሁ ይሄ ቦት አስክ ኤኒቲንግ ቦት ይባላል። እዚች ጋር እንደምታዩት ዩዘር ኔሙን አስክ ኤኒቲንግ ኢትዮጵያ ቦት ይባላል። እዚች ጋር ብዙ አይነት እንትን አለው። እኔ አሁን ለምሳሌ የኔ ኢንቫይት ያደረጉበት ሊንክ ይሄው። ይሄ ቦት ሁለት አድቫንቴጅም ዲስአድቫንቴጅም አለው። አድቫንቴጅ ብዬ ማስበው እኔ ብዙ ሰው ወደዚህ ከዚህ ሊንክ ጋር አንድ ላይ በቴሌግራም እንዴት ነው ብር ማግኘት ብላችሁ አንድ ላይ ለጓደኞቻችሁ ስልኩ ብዙ ሰው ይመጣል። ምክንያቱም ብር ማግኘት የማይፈልግ ሰው ስለሌለ ይመጣል፣ ስታርት ይላችኋል ይሄን ቦት። ችግሩ ግን ብዙ ሰው ስታርት ብሎላችሁ ቻናሉን ጆይን ያደርግላችሁ ማለት ነው። እኔ አሁን እንደምታዩት 182 ፒፕል መጥቶ ስታርት ብሎታል ይሄን ቦት። ግን ይሄን ቻናል ጆይን አላለልኝም። አስክ ኤቭሪቲንግ ኢትዮጵያ የሚባለውን ቻናል ጆይን አላለብኝም እና ማለት ነው። ይሄ ቻናሉን ላሳያችሁ። ለማንኛውም ቻናሉ በጣም ምርጥ ቻናል ነው። አስክ ኤቭሪቲንግ ኢትዮጵያ ቻናሉን ላሳያችሁ። መጀመሪያ አስክ ኤቭሪቲንግ አስክ ኤኒቲንግ ኢትዮጵያ ይሄው እንደምታዩት ይሄ ቻናል የፈለጋችሁትን ጥያቄ ትጠይቃላችሁ። በቦቱ አማካኝነት የፈለጋችሁትን ጥያቄ ትጠይቃላችሁ። ከዛ ቻናሉ ላይ ይለቀቃል። እዚች ጋር እንደምታዩት መልሳችሁ ከዚች ጋር ይሄው እዚች ጋር ብዙ አይነት ጥያቄዎች አሉ። መልሳችሁን መልስ ለመስጠት ከፈለጋችሁ አንሰር የሚለውን ትጫናላችሁ። የተመለሰ መልሶችን ለማየት ከፈለጋችሁ ብሮስ የሚለውን ስትጫኑ ሰርት ትልታላችሁ። ከዛ እዚች ጋር ይሄው ጥያቄው እንደምታዩት እዚች ጋር አለ። መልሶቹ እዚች ጋር እንደምታዩት አለ። በላይክ እና በዲስላይክ አድርገው መልሶቹ እዚች ጋር መጥቶላችኋል። በራይት እና ቤክስ አድርገው እና ይሄ ቦት በጣም አሪፍ ቻናል ነው። ወደ ዋናው ርዕሴ ስገባ ደግሞ እንዴት ነው በዚህ ቦት ብር ማግኘት የምንችለው ነው ዋናው ርዕሳችን። ስለዚህ በዚህ ቦት እንዴት ነው ገንዘብ ማግኘት የምንችለው? መጀመሪያ ኢንቫይት የሚለው ጋር እንሄዳለን። ኢንቫይት የሚለው ጋር ከሄድን በኋላ የኛ ኢንቫይት ሊንክ እዚች ጋር እንደምታዩት ይሄ ነው የኛ ኢንቫይት ሊንክ ማለት ነው። ይሄ ነው። ስለዚህ ይሄንን ኢንቫይት ሊንክ ኮፒ እናደርግና ጓደኞቻችን ጋር ሄደን ወይም ግሩፕ ላይ ሄደን አሁን ለምሳሌ እዚህ ጋር ሄጄ ፔስት አደርገዋለሁ። የሆነ ሰው መጥቶ እዚች ጋር ኤዲት አድርጋችሁ ራሳችሁ እንዴት ነው በቴሌግራም ብር ማግኘት የሚቻለው ምናምን ብላችሁ ጨምራችሁ ይሄን ፖስት ማድረግ ትችላላችሁ። ለጓደኛችሁ ሼር ማድረግ ትችላላችሁ ማለት ነው። ይሄን የሆነ ሰው መጥቶ ሲጫነው ወደዛ ቦታ ይወስደዋል ማለት ነው። ስታርት ብሎ ይገባላችኋል። ከዛ ስታርት ብሎ ከገባላችሁ በኋላ ጆይን ቻናል የሚል አለ። ቻናሉን ጆይን ሲያደርግላችሁ ያ ሰው እዚች ጋር ብራችሁ መጠን ይጨምርላችኋል ማለት ነው። ልክ 15 ብር ሲሞላ ይሄን ብር ካሽ አውት ብላችሁ ማውጣት ትችላላችሁ። ካሽ አውት ብላችሁ ስትወጡት እዚች ጋር ይልክላችኋል። ቆይ ላሳያችሁ። ይሄው እዚች ጋር ከ15 ብር ጀምሮ አንድ ጊዜ ከ5 ብር ጀምሮ ከ15 ብር ጀምሮ እስከ 100 ብር አላቸው ማለት ነው። ፐር ኢንቫይት የምታገኙት ላሳያችሁ። እዚች ጋር ፐር ኢንቫይት 75 ሴንትስ ነው። ባለፈው ለመቶ ባር ጊዜ ፐር ኢንቫይት ወደ 2 ብር ጨምሮ ነበር። አሁን 75 በአንድ ሰው ኢንቫይት 75 ሳንቲም ነው የምታገኙት። ስለዚህ እንደዚህ ያላችሁ 15 ብር ጋር ስትደርሱ ካሽ አውት አድርጋችሁ የካርዱን ብር በካርድ ይላክላችኋል ማለት ነው። ልክ እንደዚህ ማለት ነው። ይሄውን ከዚህ በፊት ያስላኩት የካርድ ቁጥር አለ። እዚህ ጋር ከፈለግን ቁጥሩን ነተን ማግኘት እንችላለን። ወይንም ደግሞ ሪቻርጅ ነው የሚለውን ስንነካ ኦፕን እናደርገውና የካርድ ቁጥሩ እንደዚህ ይላካል። እንደዚህ ይመጣልናል። ወደ ፎኖስ ጋር ወስዶ መደወል ነው። በቃ የተሞላ ካርድ ነበር ከዚህ በፊት የሞላሁት ነው። በእንደዚህ አድርገን ብር ማግኘት የቀን ወጪያችን ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ እንዴት በቴሌግራም ላይ ብር ማግኘት እንደምንችል ነው ያዘጋጀሁላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ እያልኩ ሰናበታችኋለሁ። ለቻናላችን አዲስ ከሆናችሁ ላይክ ማድረግ እንዳትረሱ። ላይክ አይከፈልበትም። ላይክ ማድረግ እንዳትረሱ። እንዲሁም ሼር ለጓደኞቻችን ይሄ ቪዲዮ ይጠቅማል ብላችሁ የምታስቡ ሰው ሼር በማድረግ አበረታቱን። እንዲሁም
አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን ኖቲፊኬሽን ኦል ማድረግ እንዳትረሱ። እንዲሁም በቴሌግራም ቻናላችን ከ15600 በላይ ያለው የቴሌግራም ቻናላችንን በመቀላቀል አዳዲስ መረጃዎችን ማግኘት ይችላሉ። ለዛሬ ይሄን ይመስላል። በቀጣይ በሌላ በአዳዲስ ቪዲዮ እንዲሁም በአዳዲስ ዌብሳይቶች ብር እንዴት እንደምናገኝ አሳያችኋለሁ። ለዛሬ ይሄን ይመስላል። በቀጣይ እስከምንገናኝ ደህና ሁኑ። ቻው፣ ይመቻችሁ።